እንዴ ጠጅ ላይ ገንዘቡ ምዝዝ አደረገ አለና አካይ አርጋብግብላት እሱን ትተ ካሜራ አታነሳ ዘንባይ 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 ይላል። አዎ መቀመጫ የለም እዛ ወደ ታበል ሰላም ጋር አንየ ከጠናይ ጦት አሜን። የማነሽም እሱም አብረው መጥተው እዚህ አንቺን አሩ ቤቱን ልቀቁ አረችን። አንቺን አሩ ቤቱን ልቀቁ ቤቱን ለቃችሁ ሂዱ አረችን ብላ እዚህ እንተኛለን አለ። እዚህ እንዴት ትተኛላችሁ ብላት እኔ በዚህ በኩል እንዴት ተኛለሁ ዘከራት በፍራሽ መሬት ተኛለ። አረ ተው ሂዱ አረ ተው ሂዱ ህጣኗ ልጅቷን የታረጋቸዋት ብል እናቴ ቤት ወስጃት መጣ አለኝ። ማታ ለሊት አንችላሉ ለምንድን ነው ውጡ የምትላቸው? አታንካብኝ አታንካብኝ እዛ ጠጅ ስትናገድ ጠጁን የሚጠጡት እየደበደቧት ለምንድን ነው መደበድቧት ቢባሉ ታጭበረብራለች። ጠጥተን ልንከፍል ተጠጣን በኋላ ልንከፍል ስንል ታጭበረብራለች ብለው የጠጡ የገቡት የጠጡት ናቸው ሲደበድቧት የኖሩት። አሁን ጠጁ ከሰረ ብላ ትታለች። ጠጁ ከሰረ ብላቶች ጠላ ነግድ ያለው ብላ ስትጀምር እዛው ግቢያ ነበር። እንኳን ደስ አሎት እልል በሉልኝ እማማ ዝናሽ። ይኸው ስንት አመት ስፈልጋቸው ሲፈልጉኝ ተጠፋፍተን አሁን በስንት መከራ ተገናኘን። ይኸው መጡ እንዳለ ዘመዶች። እንኳን ደስ አሎት። አሁን ግቡ በሏቸው። ግቡ ግቡ ግቡ። አረ ግቡ በሏቸው። የት አሉ? ይኸው ግቡ እሱ እዚሁ ነው ተሰብሯል። መቼም እዚሁ ነው መቼም ተሰብሯል። እዚሁ ነው ወደ መሀሉ ከፍ በቃ። አቤት ትሪው እዛ ቤት ሄደዋል። ይመጣል አምጥተው ነው ትሪ ላምጣ። አዎ የኔ ትሪ እዛ ቤት አበበች ጊዜ ወጥተው እዛ የኔ ትሪ አለ የራሴ ዘካሪያስ አጎት ነኝ። ከመቀሌ ነኝ የመጣሁት። ነገረኝ ሳትገቡ ገና ሳትመጡ ነግሮኛል። ሰላም ኖት? እየጨፈረ ከዛው ቶድ። አረ ይሄ በር አይደለም ቶድ፣ የታጥሩ በር አባ እየጨፈረ ነው የመጣው። እየጨፈረ ገባና እልል በሉልኝ እልል በሉ ዘመዶቼ ከመቀሌ መጡ ብለው
ቁጭ ብለህ ተስተካከል። እሺ ተስተካከል። አይ አንቺ ተፈያል። ማማዝናሽ ወይ? ማማዝናሽ ወይ? ደስ ብሎት ነው። በረጅም ዓመት ነው የተገናኘነው እኮ አለኝ። ከመቀሌ ነው ታባት ያገር ነው የመጡት ዘመዶቼ ናቸው ብሎ። የእሱ ደስታ የእርሶ ደስታ ነው። ደስ ብሎታል። ተዛ ይኸው አንተ ተስርሳቱ አርገብ ግብላት ቡና ቡልል ብሎ ግቢው ደጁ ሁሉ እንዲሸጥ የተንቃቃ የታመሰ አይደለም። ሽታ ቡል እያለ ቤቱ ሁሉ ደጁ ሁሉ እንዲሸጥ አርገብ ግብላት። እሱን ትተህ ካሜራ አታነሳም። የሸጥ ሰው ተሸፋፉኝ ፊቴን አዞራለሁ። አርገብ ግብ አንተ የራጉኤል ዲያቆን? አዎ አርገብ ግብላት። እሳቱን ሀብታሙ ይባላል ስሙ፣ ሀብታሙ ነው። ውስጥ እነሱ አልተናገርኩም። አንተ ተኛ ይን ወርከው እሳቱ አርገብ ግብላት ከሰሉ። ይኸዋት ደግሞ ባለሙያ ናት። ስታፈላ ይኸው አቡና አፈላሏ ይኸው ይኸው እስታንከሽ ይኸው ስንታከሸክሽ። አቤት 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 ቡናው ቤቱ ሁሉ ደጁ ሁሉ እንዲሸጥ ሽታው ቦላል ብሎ እዛ እናንተ ቤት ጀማናይ ስትቆላ እንደምታረቀ ይኸው ደስ ብሏቸው እያጨበጨቡ ነው። እውነት አሁን ተመቀሌ ነው የመጡት? አዎ፣ ግማሹ ከመቀሌ፣ ግማሹ ደግሞ ከና አዳማ ናዝሪት፣ ግማሹ ደግሞ ከደብረ ብርሃን በየቦታው ተጠራርተው መጡልኝ። እንኳን ደስ አለዎት። እሰይ እንዲህ ቦለል ሲል ጥሩ ቦለል አድርጊው፣ ቦለል አድርጊው። የእመቤት የስዕል አለ እዚህ፣ የእመቤት የስዕል ቆዩ፣ የእመቤት የስዕል ነው። ልጇን ታቅፋ ያ የሚካኤል ስዕል እቲ አተንዳ ወደዛ አስጠጋ። በቃ አስቀምጨዋለሁ። ኧረ እንግዶቹን ትተው እባክዎት፣ እነሱ ደስ ብሏቸው። እማማ ዝናሽ 100 ብር እሷና ይሄ ልጅ ነው የሰጠሁት። ይሄኛው ይሄ ልጅ አልኩኝ፣ ይሄ ያጎቴ አጎቴ፣ ይሄ አጎቴና አክስቴ ልጅ እሱና እሱ። አዎ 100 ብሩ ነው። ወይ እሳቸው ልጆች ያሏቸው? አዎ። ስንት ናቸው? አራት ልጆች አላቸው። ከልጆቹ አባት ጋር አንድ ላይ ናቸው? አዎ አንድ ላይ ናቸው። የወለዱት ይባረክ። አሜን። የወለዱት ይባረክ። አሜን። የያዙት ይበርክት። አሜን። የያዙት ይበርክት። አሜን። ከአገር ሰላም ጋር እድሜ ከጤና ይስጦት። አሜን። ከአገር ሰላም ጋር እድሜ ከጤና ይስጦት። አሜን። የወለዱት ይባረክ። አሜን። የወለዱት ይባረክ። አሜን። የያዙት ይበርክት። አሜን። የያዙት ይበርክት። አሜን። ከአገር ሰላም ጋር እድሜ ከጤና ይስጦት። አሜን። ከአገር ሰላም ጋር እድሜ ከጤና ይስጦት። ያንተስ በለው። ይሄኛው ደግሞ አጎቴ ነው። እሱ? አዎ። የአባቱ ወንድም? አዎ። መቀሌ? አዎ። እሺ ምንድን ነው ልናገር? ደጀኔ ይባላል ስሙ፣ ደጀኔ። ህልም ነው ልናገር ብሎ ነበር። ህልም አልሞ ነው እሱ። እሺ። በህልሜ እሺ፣ ጸጉሬ ጎፈሬ ሆኖ ጸጉሬን ስሰራ አየሁ። እንዳው የገዳይ እንዲያው ለማ እንዳንተ ጭፋሮ የገዳይ ፉከራ። በጣም ቆንጆ ነው። ቆንጆ ነው። አረ እንዴት ነው? አጣራና ንገረኝ። ቀስ ብለህ ተረጋግተህ በለው። እሺ። አዎ እንግዲህ ተኝቼ በእንቅልፍ ልቤ አለ። እሺ። እንደው ጸጉሬ አለ። እሺ። ዘንፈል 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 ይላል አለ። ዘንባል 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 ይላል። አዎ ዘንፈል። እሺ። ከዛ በዚህ በኩል ሌላዋ ልጅ ና ጸጉሬን ልስራ ትለኛለች አለ። ጸጉሬን ልግዛ? ልስራህ ጸጉሬን ልስራ ትለኛለች አለ። አልፈልግም እላለሁ አለ። ጥሩ ነው። እሷም መልአክ ነች፣ ደገፈችው። ላሳምርልህ አለ ልስራልህ ማለት። ጥሩ ነው። ከዛ ደግሞ ሌላዋ እንደው ደግሞ ሄድ እንዳልኩኝ ና ደግሞ እኔ ጸጉሬን ልስራ ትላለች አለ። ጸጉሬን ልስራ? ጸጉርህን ልስራ። አዎ መልአክ ናቸው እነሱ፣ መልአክ ናቸው። እያሰማመሩ ይደጋግፉታል። በጣም ቆንጆ እልም መፍቻ የት አለ? ከፈልከው? ቅድም ሰጠሁት እኮ። አንድ ላይ ነው አይደለም? 100 ብር የሱ
እሷ ሰጠች ቀድም 100 ብር ደሞ እሱ ይሄ እኮ 200 ብር ነው። አዎ እዩት ቁጠሩት። እዩ ቁጭ ችግር የለ። አረ እዩት እኔ አላምንም አያምኑኝም እንዴ? ምን አያምንም ችግር የለ። ምን ነው አያምኑኝም? እማማዝናሽ እኔን አያምኑኝም አመለህ? እንዴት አያምኑኝም? ተናደድ ባይ ቆጠር እነሱ ባመኑት ተጠቅልሎ አያዝ። ቁጠሩት ቁጠሩት ቁጠሩት። ሌላ ጊዜ ቆጥሮ አይደል የሚቀበሉት? ይሄ 100 ብር ይሄ ያንተ ዘመድ ወይ ናቸው? አዎ። ሌላው አጭበርባሪ ነው ሌባ የሚመጣ። ስለዚህ እያየው ነው መቀበል። ይሄ 100 ብር ነው። አዎ ይሄ 100 ብር ይሄ 100 ብር ነው። የእሱን ግን መጨረሻውን አልነገሩትም። ግን መርቁታ የወለድከው ይባረክ። ኧረ አልወለደም ገና አላገባም። ምንድን ነው ስራው? እማማ ዝናሽ ወይዬ፣ ቁራሌው ያውቃሉ? ቁራሌው ምን ያላቅ? ቁራሌው እየዞረ አሮጌ ጫማ አሮጌ ቁሳቁስ እየገዛ እንትን የሚለው እኔ አላውቅም። እዛ ቁራሌው አያውቁም? ጉራጌ ቁራሌው ቁራሌው ቁራን ቁራሌው ቁራሌው በካታ ደይ ራሴን ያመኛል። ወይ ናግባ ናግባ ናግባ። አወቁት እማማ ዝናሽ? አይ እኔ አይቻልም። ሹፌሩ ነው ሹፌሩ። የቱ የማየቱ ሹፌር? የኛ ሹፌር ነዋ። ደስታ ነው እ ደስታ ነው ወይ ደስታ ጎጃም ነው ሹፌሩ። ሌላስ ሌላ ማን አለ? እኔ አላውቅም። ደስታ ተሆነ ግባ። ደስታ ሹፌሩ ጎጃም ነው ተሆነ ያኛው ነው። መቀመጫ የለም እዛ ወደዛ መኪና ሲነዳ እየጠጣ ስክር ብሎ ተግንቦ ያጋጫል። ተዚ ያጋጫል። ና እዚህ ጋር ቁጭ በለው። ፊት ለፊታቸው ቁጭ በለው። እሺ ወንበር የለም መኪና ሲና አይ ተቀመጡ። እንደው ተቀመጡ፣ ክብሩን ይዘው ተቀመጡ። ምን አበሳ ነው ተባቡር መንገድ ገና እየተንጋጋ ይመጣል። ገና ና ብዬው ነው መኪና የሚጠብቅ ሰው አልፈልግም። ያስነሱታል። በራት ተጋ ተበሩ ላይ ተነስ፣ ተበሩ ላይ ተነስ። ወታደሮች ይመጣሉ። እዚህ አሉ፣ እዚህ ግቢ ነው ያሉ ወታደሮች። ሰላም ጠባቂ እዚህ ግቢ ዞረው በበሩ ይመጣሉ። የመንግስት ወታደር ሰብስበው መንግስት ጋር ይወስዳሉ። የአሁኑ መንግስት በብረት ሰባብሮ እድል ውስጥ ይከታል። አዘን አራት አልቅስ። እኔም ወታደር ነኝ፣ ይዤው ልሂድ እንዴ? አንተ ቁጭ በል ዝም ብለህ። እንግዳ ነህ እንግዳ፣ ተመቀሌ ነው የመጣችሁ እንዴ? አንተ ተረጋግተህ መጀመሪያ ወንበር ይዘህ ተቀምጠሃል ተቀምጠሃል። ወታደር አስቸግሮት ይዤው ልሂድ። እሱ ይዘውን አይመጣው አይደለም። ካስቸገረ ይዤው ልሂድ ፖሊስ ጣቢያ ነው የሚለው እንግዳው። ልጅ አትንገላታብኝ። ተጫወቱ፣ ቆንጆ ቆንጆ ማር የሆነ ጨዋታ። እሺ እሺ። እኔም ወታደር ነኝ ብዬ ነው ማማዝነሽ። አትንገላታብኝ። እዚህ አሉ፣ እዚህ ተኔ ቤት ራስጌ፣ ተኔ ቤት ራስጌ እግንቡ ግቢ ብዙ ወታደሮች አሉ። ሰፈር ጠባቂ፣ ሰላም ጠባቂ። አሁን ዞረው በበሩ ይመጣሉ ሰብስበው። ናቲ ሹፌሩ፣ ዳቦውን ቁረሰው፣ ዳቦውን ቁረሰው። ቁጣ ጊዜ አንተ አትቆርስም? እሱ አይቆርስም? አረ እያዘነ ነው። አለቀሰ። አንተ አታልቅስ። አይ አላቅም፣ ደም ያልቅስ የውሃን ባቀርቶ። ምን አርጎት ነው ግን? አላቅም አላቅም። በቃ ቻው። ገና ተባቡ አንተ ቁረ። ቻው እያሉት ነው። ቻው ቻው እያሉት ነው። አላቅም። ምን አይኔ አይታየኝም። አይ ሄሩ ሄደ። ቻው በሉት። አይኔ ብርሽን ነው። ቻው እያሉት ነው። ያው ሄደ ሄደ። ቻው በቃ። ገና ተባቡር መንገድ ይንጋጋሉ። እንደዚህ እያዘነ ሄደ፣ እያዘነ እያለቀሰ። እሱ ሶፍት ስጡት፣ ሶፍት ወይ ማረብ። ማን ነው እሱ? ሾፌሩ፣ የእኛ ሾፌር፣ ያኛው ያ ወሎው። አዎ መኪና እየገጨ ብዙ ቀን ልቤን ያፈረሰው ውስጡ እኔና ዘካራስ ውስጡ ተቀምጠን እሱ ሲረዳ እየጠጣ ጠጥቶ እየሰከረ መኪናው
ጋ ቃስ ይያሉ ደሞ ጋ ጋ እያረቀ እኔስ ማማ እኔ መኪና ስነዳ እንዴት ነው እኔ ስነዳ ገና አሁን ጀመርከ ያዝ ጥሩ ነው ግን አንተ የመንግስት ስራ ፈልጋለሁ የመንግስት ስራ በገባ ጥሩ ነው አልክ መንግስት መንግስት አረቀና ጠጅ የሚጠጣ መንግስት አይቀጥም አረቀና ጠጅ የሚጠጣ መንግስት አይቀጥም ለምን አረቀና ጠጅ እየጠጣ ሲሰክር ስራውን ያበላሻል ይላል መንግስት ፋዚል ፈረንጅ ነው መንግስት ፋዚል ፈረንጅ ሰለብቃል በቃሽ ጀርመን ፈረንጁ መንግስት አሜሪካን ፈረንጁ መንግስት የሚሰጦት ነገር አለ ያለች ነው እቺኛው እዴ የኔ ዘመዶች እኮ በኋላ ቤት ይዘት ሄዳል አሰብስቤ ቤት ይዘት ሄዳል እኔ አልፈልግ የሰው ፍራንክ አልፈልግ ለአንተ መዚ የመቶ ብር አይደል አዎ አዎ አይኔ አሁን እማማዝናሽ እሷ ምክር ነው የፈለገችው ህልምም የላትም ምርቃትም ሳይሆን ያው ምርቃትም ቢሆን ችግር የለውም ግን ዋና ችግር አለብኝ ነው የምትችግሩ አልተናገር ነው ቦታ ሊካር አልናገርም ህልም መፍታት በቀር ቦታ ሊካን የመንግስት ይችን ይዞት አድል ዲስል ይወት አይ እሷ ቦታ ሊካር አይደለም የምትለው ትምርት ችግሩአን ቦታ ሊካል እናገርም እኔ ቦታ ሊካል አይደለም ትምርት ብማር አይገባኝም ምን ላድርግ ነው የምትለው ንገሯት እናት አባትሽን መርቁ ይበይ ይመርቁሽ ይወለዱሽ እናት አባትሽን መርቁ ይበይ ትምርት እንዲገባሽ ሌላ እሱማ እየመረቋት ነው ሌላ ምክር ነው ይወለዷት እየመረቋት ነው የፈጠሯት የመረቋት ይፈጥራታል እድሜ ይሰጣታል ጤና ይሰጣታል ትምርት ይገባታል ጀባ አሜን አሜን በሉላ ያቺ ደሞ ማለት ያቺ ሴት ይዋንዳት መጣ አንቺናሏ አራ አንቺላሏት መጣ እቺ ቡና ምታፈሏናት እሺ እቺኛዋ ደግሞ ማማዝናሽ እዛ ስትኖር ካክስቴ ጋ እየሰሙ ነው ካክስቴ እህት ያሉት እዩ መቀሌ ይመጡት እስታቸው እሺ እማማ ዝናሽ ጋ ዘካሪያስ ጋ ልንሄድ ነው ስትላክስቴ እኔም ካሊርኩ ብላ መጣች እሺ ነው ልትሰጦት ነው ተቀበሉ በፊት ሳይነገር ሁለት ህልምን ያለምኩት ነው የምትለው እሺ ህልሙ 200 ብር ነው የሰጠችው እዩ መጀመሪያ ኦይ እኔ አይ ለብቻው ነው ያስኩት ራስ ያያየው ነው መቀበለው እዩ ለብቻው ነው ያስኩት አይ ይሄ 200 ነው እሺ ይሄ 200 ነው እሺ ነገ ተቀበላትና ነገረኝ ዞሮ ያይሰማም በህልሜ አለች እሺ ግን ከባድ ህልም ነው ይሄን ህልም ለማስተርጎ ለማስፈታት አንቺላሉ ጋር ካሉስ ስርንሽ ብለውኝ ነበር ሰዎች አልሄድም ብዬ ነው ሰው ይሄድ ተሰም የለም ለምን አትሄጂም አይ እማማዝናሽ ነው ጥሩ አርገው የሚፈቱት እሺ ተ የቻለ መጣ እማማዝናሽ የቤቱን የሚያጠዳው ነው ያስተውቁ ይሄን ልብሱን ሁሉ አዳምጡ የቻለ የልብሱን ሁሉ ሎንዶሪ ደጃለ በሎንዶሪ የሚያጠብ ነው ጧት እየመጣ የቡቦ ሽንት ቤደፍቶ ቤቱን አቧራ ጠርጎ ወልውሎ ጧት እየመጣ የመንግስት የቻለ ጧት ወልውሎ ሰላም ሊሎት ነው ቡና ሲፈላ መጣ የቻለ እንዴ የማተው የማ መንበዛ አትችልም እኔ አውቄ ሳሰጠው ገና አልተፈታበትም የሱ አልም መፍቻ እውነት የቻለ ነው አዎ የቻለ ነው የቤቱን የሚያጠዳው አዎ ምን አረገ አይ ምንም አላረገ እንዴ ተጅ ላይ ገንዘቡን ምዝዝ አረገ አለና ከሳሙት በኋላ ሳባረገው